Hope Entertainment. ሰውናት ምን ይታወቃል የኔ ብትሆንስ ለኔ ፈጠራት የሰውናት አረ የሰውናት የማንስ ብትሆን አገኛታለሁ ለኔ ግን ካላት ዛሬ ቀናችን መሆኑ ልንገርሽ ውዴ ከልብ ያለፈ ፍቅርሽን አየው ከልቤ ድንገት ሳገኘሽ ያኔማ አቃቴ መድፈር አንቺ ባትመጪ ፍቅርሽን አጥቼው ነበር ፈቅልበርፎብሽ ነው አንቺን የማየው ምን አደርጋለሁ ሳይሽ ነው እየደከምኩብሽ ማንም አይነካሽ እርግጠኛ ነኝ ዛሬ የኔው ነሽ ስመኝ ነበር ይሄን ቀላስ ደስተሽ የፍቅሬ ጥልቀት መጠኑ እንዳሳይሽ ሰዓቱ ደርሷል የጭንቁ አንቺ ሳታውቂ ምኞቴ ማየት ከልብሽ ሁሌ ስስቂ Hello.